ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች እንደምን አላችሁ? በዛሬው ዕለት ለጸጉር ጠቃሚ ያልነውን ቪዲዮ ይዘንላችሁ ወደ እናንተ መጥተናል። ለዚህ ቻናል አዲስ ከሆኑ ቻናሉን ሳብስክራይብ በማድረግና እንዲሁም የደወል ምልክቷን በመጫን ስለ ጤናውና ስለ ውበቶ ጠቃሚ መረጃዎችን እንዲሁም የቤት ውስጥ መላዎችን ያገኙበታል። እስከ ቪዲዮ ፍጻሜ ድረስ አብራችሁን እንድትቆዩ ግብዣችን ነው። አራት ጸጉሮን በሚታጠቡበት ጊዜ መወገድ ያለባቸው ስህተቶች። ጸጉሮን በትክክል ማጠብ ልዩነት ሊያመጣ ይችላል። ማድረግ የሌለብንን ጠንቅቆ ማወቁ የጸጉራችን ደህንነት ለመጠበቅ ይረዳል። ጸጉሮን እንዴት እንደሚታጠቡ የበለጠ ትኩረት መስጠቱ አላስፈላጊ ሊመስል ይችላል፣ ነገር ግን ትልቅ ለውጥ ሊያመጣ ይችላል። ጸጉሮን በሚታጠቡበት ጊዜ አንዳንድ የተለመዱ ስህተቶችን ሲያደርጉ በጸጉሮ ጥራት ላይ ምን አይነት ተጽዕኖ እንደሚፈጥር ሊያውቁ ይችላሉ። ጸጉሮ እርጥበት በሚሆንበት ጊዜ ለመሰባበር በጣም የተጋለጠ ነው እና ብዙ የተለመዱ ስህተቶችን ይህንን ሊያባብሱ ይችላሉ። የጸጉር እንክብካቤን የዕለት ተዕለት ተግባር በምታደርጉበት ጊዜ መወገድ የሚገባቸውን አራት ስህተቶች እናያለን። አንደኛ፣ ሻምፖን ብዙ ጊዜ አይጠቀሙ። ሻምፖ ጸጉሩን እንደሚያጸዳ እርግጠኛ ነው፣ ነገር ግን በሳምንት ከአንድ ጊዜ በላይ ጸጉሮ ሊታጠቡ ይችላሉ። ይህንን እንዳያደርጉ ይመከራል። ከመጠን በላይ ሻምፖ የጸጉሮን ተፈጥሯዊ ዘይቶች እና እርጥበት ከቆዳ ላይ ያስወግዳል። ጸጉሮን በተደጋጋሚ በሚታጠቡበት ጊዜ እንኳን በእያንዳንዱ ጊዜ ሻምፖ መጠቀም አስፈላጊ አይደለም። ሁለተኛ፣ ጸጉሮን በሙቅ ውሃ ይታጠቡ። ጸጉሮን በሞቀ ውሃ ውስጥ አይታጠቡ። የራስ ቅልን ለሞቀታማ ሙቀት ማጋለጥ የራስዎን ቆዳና ጸጉር እንዲደርቅ ሊያደርግ ይችላል። ሙቅ ውሃ ቆዳውን ሊጎዳና ስራዎችንም ሊያዳክም ይችላል። ለጸጉር ማጠቢያ በጣም ጥሩ ምክር ለብ ያለ ውሃ በመጠቀም ነው። ሞቅ ያለ የውሃ ሙቀት እንደ ጸጉር ማስክ ወይም ኮንዲሽነሮች ያሉ የጸጉር ምርቶችን ወደ ራስ ቅል ውስጥ ዘልቀው እንዲገቡ ያስችላቸዋል እና ወደ ተሻለ መሳሳብም ያመራል። በጣም ጥሩ የጸጉር ማጠቢያ ሂደት በመጀመሪያ ለብ ያለ ውሃን በመጠቀም እና ከዚያም በቀዝቃዛ ውሃ ማጠናቀቅ ነው። ቀዝቃዛ ውሃ በጸጉሩ ውስጥ ያለውን እርጥበት ባለበት እንዲቆይ ያደርጋል። ሶስተኛ፣ ጸጉሮን በፎጣ ይፈግፍጉ። ጸጉሮ እርጥብ በሚሆንበት ጊዜ በጣም ደካማ ስለሚሆን በፎጣ መፈግፈግ በብዙ መልኩ መጥፎ ሊሆን ይችላል። በመጀመሪያ ጸጉሮን በፎጣ ማድረቅ የተቆራረጡ ቆዳዎችን እንዲሁም በጸጉሮ ላይ ያለውን ብስጭት ይጨምራል። ጸጉሮ በአየር እንዲደርቅ ከፈቀዱ ወይም በፎጣው ትንሽ ቢያደርቁት ለጸጉሮ የተሻለና ጤናማ ነው። በቀስታ ማድረቅዎን ያረጋግጡ። ነገር ግን ሸካራ ፎጣ አለመጠቀሙ ጥሩ ነው፣ ምክንያቱም ቆዳው እንዲደርቅና ሊታከም የማይችልበት ደረጃ ሊደርስ ይችላልና። አራተኛ፣ ብዙ ጊዜ ምርትዎን አይቀይሩ። ጸጉሮ የተለያዩ የጸጉር ውጤቶች ከሚያቀርቡት ልዩ ልዩ ቀመሮች ጋር በቀላሉ የማይጣጣም ስለሆነ በጸጉር ማጠቢያ ዘዴ ውስጥ አንድ አይነት ሻምፖ ወይም ኮንዲሽነር ላይ ከቆዩ ለእርስዎ ጤናማ ይሆናል። ታዲያ እነዚህን ስህተቶች ሳናውቅ ብንፈጽምና የጸጉር መሰባበርና መድረቅ ቢያጋጥመን ምን ማድረግ እንዳለብን በቀጣይ እናያለን። የደረቁና የተሰባበሩ የጸጉር ዛላን ለመጠገን በምሽት የጸጉር አሰራር። ደረቅና የተጎዳ ጸጉር ለመጠገን አንዳንድ መንገዶችን ይፈልጋሉ። ወደ ጸጉር ጫፍ ውስጥ ያለውን አንጸባራቂ ወደ ነበረበት ለመመለስ የሚያግዝ የምሽት የጸጉር እንክብካቤ አሰራርን እንንገረው። በደረቅና በተጎዳ ጸጉር ደክሞታል፣ ከኬሚካል ሂደቶች እስከ ኃይለኛ የጸጉር ምርቶች ድረስ ጸጉር በቀን ውስጥ ብዙ ጊዜ ያልፋል። ግን ተስፋ አትቁረጡ፣ የተጎዳ ጸጉር ዘላቂ የመሆን ሁኔታ የለበትም። ለጤናማና ረጅም ጸጉር ቁልፉ ጥሩ ነገር የጸጉር እንክብካቤ ሂደት ነው። ከረጅም ቀን ስራ በኋላ ጸጉሮ በእርግጠኝነት ማታ ላይ ሕክምና ያስፈልገዋል። ስለዚህ እርስዎም የምሽት አሰራርን የሚፈልጉ ከሆነ በትክክለኛው ቦታ ላይ ነዎት። አንጸባራቂውን ዛላ ወደ ነበረበት ለመመለስ እና ገለባ የሚመስሉ ዛላዎችን ወደ አንጸባራቂ ለመቀየር የሚያስችል የምሽት የጸጉር አሰራር እንደሚከተለው ይቀርባል። በአንድ ሌሊት የጸጉር ማስክ የግድ አስፈላጊ ነው። በፕሮቲን የበለጸጉ የቤት ውስጥ የጸጉር ማስኮች ሁልጊዜ ለደረቅና ለተጎዳ ጸጉር ጥሩ ምርጫዎች ናቸው። የጸጉር መሰባበርን ይቀንሳሉ፣ ቋጠሮዎችንም ያስወግዳሉ
እና ለጸጉሩ ተፈጥሯዊ ብርሃንም ይጨምራሉ። ካሙዝ ላይ ያለው ልጣጩን ያሰግዱና በሹካ ወይም በብሌንደር ይቀቡት። ረጅም ጸጉር ካለው ደግሞ ሁለት ሙዝ ይጠቀሙ። ሁለቱን ሙዝ በደንብ ከፈጩ በኋላ በጭንቅላቱ ላይ ይተግብሩ። ሁለተኛ ሴረምን አትርሱ። ወደ ጸጉሮ ስንመጣ ሁሉንም የሚያስተካክል አንድ መፍትሄ እየፈለጉ ነው። የጸጉር ሴረም ሁሉንም የጸጉር ችግሮችን ሊፈታ የሚችል አንድ ምርት ነው። መድኃኒቱ ጸጉርን ለስላሳና ለስላሳ ያደርገዋል። ቋጠሮዎችን እና ብስጭቶችንም ያስወግዳል። እና በጥቂት ጠብታዎች ብቻ አንጸባራቂነትን ይመልሳል። አንዳንዶች ከፀሐይ እና ከጀርሞች ራሳቸውን እስከ መከላከል ይደርሳሉ። በጥሩ የጸጉር ሴረም ውስጥ ኢንቨስት ያደርጉና ሴረም በጣም በሚያስፈልገው የጸጉሮ ክፍል ላይ ይተግብሩ። ሶስተኛ ጸጉሩን መስራት። ጸጉሩን በማሸት ጀምሩ። ከዚያ በቂ ቅባት ይቀቡት። ጸጉሩን እንዲሁ ከመተው ይልቅ ሁልጊዜ ጠለፍ ማድረጉ ጥሩ ሀሳብ ነው። ግን በጣም ጥብቅ አድርገው አይስሩት። ሹሩባዎችን በጣም ጥብቅ እንዳልሆኑ ያረጋግጡ። ጸጉሩን ከመጠን በላይ በመስራት በጭራሽ ጥሩ ሀሳብ አይደለም። ከመጠን በላይ መሳሳብን ለማስወገድ ጸጉሩን መጎተት ጸጉሩን በመጨረሻ እንዲሰባበርና እንዲወድቅ ያደርጋል። ትክክለኞቹ ንጥረ ነገሮች አስፈላጊ ናቸው። ጸጉሩን ያማረ ለማድረግ አንዱ መንገድ ለጸጉሩ እንክብካቤ አንዳንድ ቫይታሚኖችንና ጤናማ ቅባቶችን መጨመር ወሳኝ ነው። ጸጉራችን ልክ እንደ ሌሎች የሰውነት ክፍሎች ጤናማ ለመሆን ትክክለኛው መጠን ያለው ንጥረ ነገር ያስፈልገዋል። ቫይታሚን ኤ፣ ሲ፣ ዲ፣ ኢ እና ቢ ለጸጉራችን በጣም ጠቃሚ ናቸው። በዚህ ምክንያት ቀኑ ሙሉ በትክክል መመገብ እና በቫይታሚን የበለጸጉ ምግቦችን መመገብ ብልህነት ነው። አራተኛ ትራስዎን ወደ ሀር ትራስ ይቀይሩ። ስለ ጸጉር እንክብካቤ ማንኛውንም ነገር የምታውቁ ከሆነ የሀር ትራስ የጸጉርዎን እርጥበት ለመጠበቅ ጥሩ አማራጭ መሆኑን ማወቅ አለብዎት። እንዲሁም ደካማ ጸጉርን ለማከም ይረዳል። ሰዎች ብዙውን ጊዜ የጥጥ መሸፈኛዎችን ይጠቀማሉ፣ ምክንያቱም ጥጥ በይበልጥ የተቦረቦረ እና ሁሉንም የጸጉርዎን እርጥበት ስለሚስብ ስለማያውቁ ነው። በሌላ በኩል ሀር ፍጹም ተቃራኒውን እንደሚፈጽም ይታወቃል። የሀር ትራስ እርጥበቱን በተገቢ ቦታ ይይዛል። ስለዚህ እነዚህ ምክሮች ሰምተው ተግባራዊ ያድርጉና የጸጉርዎን ውበትና ጤና ይጠብቁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።